የሀገር መከላከያ ሰራዊት ማለት የሀገር መከታ ነው የሀገር ባንዲራ ነው የሀገር ህልውና ነው የኢትዮጵያ መከላከያ ሰራዊትን ለመግለጽ እኔ ኢትዮጵያን መግለጽ ነው ለኔ ማለት ነው ምክንያቱም በሌላ ፕሮፌሽን ያሉ ሰዎች ለምሳሌ ሐኪምን በለው ህክምናን ብቻ ነው የሚሰራው ከህክምናው ጭረፍት ያገኛል አስተማሪን በለው ያስተምራል ሌሎችም በየፕሮፌሽናቸው የሆነ ረፍት የሚባል ነገር አላቸው የኢትዮጵያ መከላከያ ሰራዊት ደግሞ በየጥሻው በየሸንተረሩ ለኢትዮጵያ ብሎ ለህዝቡ ብሎ የሚከፍለው መስዋዕት ነውና ኢትዮጵያን ሳስብ የኢትዮጵያ መከላከያ ሰራዊት ነው የሚመጣልኝ